አይ ሰላም ለእናንተ ይሁን ውድ የሮኔል ሙዚቃ ቤተሰቦች እንዴት ናችሁ? በአዲስ መልኩ እንግዲህ ቱቶሪያሉን የጊታር ቱቶሪያሉን ከእንደገና ሪከርድ አድርገናል። ከዚህ በፊት የነበረው በሎ ኳሊቲ ስለነበረ ድምጹን በደንብ አይሰማም ቪዲዮውን በደንብ አይታይም የሚሉ አንዳንድ ኮሜንቶች ስለነበሩ በአዲስ መልኩ እንደዚህ አዘጋጅተናል። እንግዲህ any ጥያቄ ካላችሁ መጠየቅ ትችላላችሁ። so በጣም ጥሩ የሆነ ሞጁል ነው ያዘጋጀንላችሁ። በትንሽ ጊዜ ውስጥ ቶሎ ብላችሁ ጊታር እንዴት መጫወት ትችላላችሁ የሚለውን ነገር ነው ያዘጋጀንላችሁ። በደም ከተከታተላችሁ መጣጠኑ ከሆነ በሳምንት መስጣችሁን ነገር ፖስት ማደርገው ነገር እየተከታተላችሁ ፕራክቲስ መታደርጉ ከሆነ በሶስት ወር ውስጥ በመናምን በጣም ትልቅ ለውጥ ታመጣላችሁ። ስለዚህ ካን ፕሌይ ከዛም በፊት ፕሌይ ልታደርጉ ትችላላችሁ። ግን ሙዚቃ ያልቅ በሶስት ወር ውስጥ ያልቃል ወር በአምስት ወር ውስጥ ያልቃል ሳይሆን ላይክ በጣም ቤዚክ የሆኑ መሰረታዊ የሆኑ ነገሮችን ቲዮሪቲካሊ ፕራክቲካሊ ያለውን ነገር ትይዛላችሁ። ከዛም በኋላ ነዛን ያሳደጋችሁ ትሄዳላችሁ ማለት ነው። አንድ ቤዝመንቱን ያዛችሁ ማለት እሱን ማሳደግ ይቻላል ቀላል። ስለዚህ ስለ ጊታር አንዳንድ ነገር ነግራችኋለሁ ዛሬ እንደ ኢንትሮዳክሽን ክላስ ማለት ነው። ጊታር የተለያየ አይነት ጊታሮች አሉ። 3 አይነት ሜንሊ አሉ በአለም ላይ። so አንደኛው አኳስቲክ ጊታር ይባላል ፒክቸር ላይ ታዩታላችሁ። ሁለተኛው ደግሞ ናይላን ጊታር ይባላል። ከዛም በኋላ ኤሌክትሪክ ጊታር ይባላል። አኳስቲክ ቦክስ ጊታር ናይላን ጊታር ኦር ደሞ ክላሲክ ጊታር ክላሲካል ጊታር ክላሲክ ጊታር ይልታ ኤንድ ኤሌክትሪክ ጊታር። እነዚህ 3 አይነት የጊታር ታይፖች አሉ። ስትራክቸራቸው አንድ አይነት ሲሆን ነገር ግን ቴስታቸው ፍሌቨራቸው ልዩ ይሆናል ማለት ነው። አንዳንዱ ሜሎዲ ለመጫወት በጣም ጥሩ ይሆናል። አንዳንዱ ደሞ ስትራም ለማድረግ ግርፍ ምናም ለመጫወት በጣም ጥሩ ይሆናል ማለት ነው። ስለዚህ እኔ አስኳት acoustic box guitar ምትባለው አናት ኦር ደሞ steel guitar ገመዱ steel ስለሆነ ማለት ነው። ስለዚህ more ይሄኛው guitar ግርፍ ለመጫወት እንደዛ አይነት playingዎችን ለመጫወት ሲጠቅም፣ ናይላን guitar ደሞ classical guitar melody ለመጫወት በብዛት spanishዎች ምናም ሲጫወቱባት ምታውቋት ፕላስቲክ የሆኑ ስትሪንጎች ናቸው ያሏት እጅ አይጎዳም አያምም። so that and demo size አቸውም አነስ ያሉ ናቸው more like melody እና plucking-ዎችን በእጃቸው plucking-ዎችን ለመጫወት እንትን ያደርጋሉ ማለት ነው። electric guitar ላይ ስንሄድ ደግሞ electric guitar effector የሚባል አንድ ቃ አብሮት አለ። effector-ው ላይ በመሰካት በአምፕሊፋየር ግዴታ ያስፈልጋል። አምፕሊፋይ የሚያደርግላችሁ አንድ speaker ያስፈልጋችኋል። ስለዚህ lead amp ይባላል። lead amp ተጠቅማችሁ effector-ውን ተጠቅማችሁ you can create a lot of intonation voice-ዎችን ማውጣት ትችላላችሁ። ስለዚህ more skank ለማድረግ ይሄ regular skank-ዎችን ለማድረግ or ደሞ rock songs-ዎች ላይ ደሞ distortion ለመጫወት እና ብዙ ድምጾችን መምረጥ ይችላል። clean አለው wah wah effect አለው በጣም ብዙ effect-ዎች አሉ። ስለዚህ ለብዙ purpose ልትጠቀሙ ትችላላችሁ lead guitar-ን ማለት ነው። so እነዚህ ናቸው እንግዲህ 3 አይነት የጊታር ታይፖች። እንዳልኳችሁ አንዱን ቻላችሁ ማለት ሌላውን የመቻል ቴንደንሲያችሁ በጣም ተቀራራቢ ስለሆነ እንት ነው እንደ አንድ ግን አንዱ ላይ ግርፍ በጣም ጎበዝ ትሆናላችሁ አንዱ ላይ ደግሞ ለሜሎዲ የሚሆኑ ኤክሰርሳይሶች አሉ። ስለዚህ ስኬሎችን ሞድሶችን ፖዚሽኖችን ታጠናላችሁ ማለት ነው። ሃርፔጆች አሉ እናም እነሱ ስታጠኑ ያው ሜሎዲ አጫዋወትና ኮርድ አጫዋወት የተለያየ አይነት አጣጣልና የእጃጣናል ሊኖርስ ስለሚችል ሊድ ጊታር ላይ ስመጡ የተወሰኑ ስኬሎችን ታጠናላችሁ። ቦክስ ጊታር ላይ ስመጡ ደግሞ የተለያየ የኮርድ ፖዚሽኖችን ታጠናላችሁ። ስቲል ሁለቱም ላይ ኮርድም ስኬልም ታጠናላችሁ ወጣ ሞራዳ ማለት ነው። ስለዚህ አንዱን ቻላችሁ ማለት አንዱን ቻላችሁት ማለት ነው። የተገናኘ ነው ግን ፐርፐዛቸው የጊታሮቹ ፐርፐዝ more andu lai melody line ልታተክሩ chord line ልታተክሩ ያደርጋችኋል። so ዛሬ ሌላው እንድናዩ የምፈልገው ነገር ምንድነው የተለያየ ክፍሎች ነው የጊታር የተለያየ ክፍሎች ነው። ቀደም እናልን 3 አይነት ጊታሮች አሉ። አሁን ደግሞ እነዚህ ስትራክቸራቸው መሳሰላል ብያችኋለሁ። 3ቱም ጊታሮች ስትራክቸራቸው መሳሰላል። ስለዚህ እነዚህ different parts of guitar ምን ምንድናቸው የሚለውን ነገር ነው ምናየው። ስለዚህ head አለ neck አለ and body አለ ማለት ነው።
head, neck, body አለ head ላይ tuneroች አሉ መቃኛዎች እያንዳንዱ string መጥቶ የተጠመጠመበት part tuner ይባላል ማለት ነው ስለዚህ tuneroች አሉ እዚህ ጋር በደንብ ይታያችሁ ከሆነ እነዚህ ማለት ናቸው ስለዚህ እነዚህ በተቀለላቸው ቁጥር ስትቃኙ ጊታሮቹ እየተወጠሩ ኦር ደግሞ እየላሉ ይሄዳሉ ማለት ነው ወደ ቀኝ ስትቀልሉ ወደ ግራ ስትቀልሉ እንደ አጠቃላላላችሁ እዚህ ጋር እንዳለው ነገር እንዳሰራችሁት ይጣቃልና ይላላል ስንት ቲዩነር አለብንል 6 ቲዩነር አለን እነዚህ ቲዩነሮች ሜንቴናንስ ላይ እናያቸዋለን ግን ሌላ ማሽን ሄድ ይባላል ማሽን ሄድ ሰው ጉስታቸው ጊር አለ የሚጠቀልል አለ እሱ አንዳንዴ ዳሜጅ ሊሆን ይችላል ስለዚህ ሜንቴን ማድረግ ይኖርብናል ማለት ነው እዚህ ውስጥ እዚችኛው ውስጥ እዚች ውስጥ ጊር አለ የሚጠቀልልልን ማለት ነው እሷ ዳሜጅ ልትሆን ይችላል ስለዚህ እቺን መግዛት ነው በሲንግል የሚሰጡላችሁ ከሆነ በሲንግል በፓክ ኮም ይሰጡላችሁ ከሆነ በፓክ አድርጋችሁ እዚህ ጋር አስራችሁ ሜንቴን ማድረግ ትችላላችሁ ማለት ነው አንዳንድ ጊታሮች ዳሜጅ ሊሆኑ ስለሚችሉ ብዬ ነው ይሄን በዛ አይነካችሁ ምንም ቀላል የሆነ ሲስተም ነው ማሰር ነው አምጥታችሁ ገዝታችሁ ማሰር ነው በጣም ጥሩ ማሽን ሄድ እንደዛ ካያን ሌላው ደግሞ በዛው ሜንቴናንሱን ያሳየዋችሁ እንትን ያደረኩ ነው እንግዲህ ፓርት ኦፍ ጊታርን ያሳየዋችሁ ነው ጥያቄ ካላችሁ ደግሞ ኮሜንት ላይ ጠይቁኝና እንዴት እንደምንሰራው እንትን እንላለሁ የሜንቴናንስ የራሱ ክላስ ማዘጋጀት እንችላለን ሌላው ኔክ አለ ኔክ ደግሞ እንግዲህ ብዙ ታይማችንን ኢንቨስት እናደርገው ኔክን በማጥናት ነው ኔክ ላይ ፍሬቶች አሉ ፍሬቶች አር ከአንዱ ድምጽ ወደ አንዱ ድምጽ ዲፈረንስ የሚፈጥሩልን ናቸው ማለት ነው ስለዚህ ምንድነው እዚህ ጋር ስንት ፍሬት አለ ብንል ወደ 21 ፍሬት አንዳንድ ጊታር ላይ ደግሞ 19 ኦር 20 ትንሽ ጊታር ትልቅ ጊታር አይነት እንደ እንትናቸው ስለዚህ ፍሬቶች ቦርድ ይባላል ፍሬት ቦርድ ይባላል እሱ ላይ ነው እንዳልኳችሁ ብዙ ታይማችንን እናጠፋው ሶ እዚህ ጋር ነጭ አፓርት ነት ይባላለች ከሄድና ከፍሬት ቦርድ ኦር ደግሞ ኔክ መሀከል ያለችዋ ነት ይባላለች ነቷ ምንድነው ጥቅሟ መሰላችሁ እያንዳንዶቹን ክሮች ከርክራ መያዝ ነው አንዱ ከአንዱ እንዳይደበላለቅ ከርክራ ትይዛላችሁ እና ትንሽ ወደ ላይ ወጣ ያለች ናት ስለዚህ ፍሬቱን አይነካው ስትሪንጉ ክሮቹ ስትሪንጉ ፍሬቱ ላይ አይጫንም እነዚህ ፍሬቶች ናቸው ብያቸዋለሁ ስለዚህ ፍሬቱ እንዳይነካ ትንሽ ከፍ አድርጋ ትይዛለች አንድ ሁለተኛ ደግሞ አንዱ ክር ወደ አንዱ ክር እንዳይል ታረጋለች ሌላው እነዚህ ነጠብጣቦች አሉ በፍሬቶቹ መሃል በአንዳንድ ፍሬቶች መሃል እነሱ እንደ ሪፈረንስ ናቸው ማለት ነው ሶስተኛ ቤት አምስተኛ ቤት ሰባተኛ ቤት ምናምን አለ 12ኛ ቤት ላይ ሁለት ነጥቦች አሉ እነሱ እንደ ሪፈረንሶች ናቸው ስንጫወት ማለት ነው ሶ ሌላው ወደ ቦዲ ፓርት እንግባ ቦዲ ፓርት ስንገባ እዚህ ጋር ይታያል አይደል እዚህ ጋር ሳውንድ ሆል ይባላል የድምጽ ጉድጓድ ወይ ቀዳዳ ሆል ሶ የድምጽ ቀዳዳው ምንድነው ስትሮም በመናደርበት ጊዜ ስትሪንጎቹን ስትሮም በመናደርበት ጊዜ ቡስት እንዲሆን ድምጹ ቡስት እንዲሆን ሃልፕ ያደርጋል ማለት ነው ስለዚህ ሳውንድ ሆል አለ ከዛ በኋላ ደግሞ ስትሪንጎቹ የሚነሱበት ብሪጅ የሚባል ቦታ አለ ማለት ነው ብሪጅ ሶ ፒኖች አሉ ብሪጅ ላይ ፒኖች አሉ ብሪጅ የሚባለው ፓርት ፒኖች አሉት እነዛ ፒኖች ስትሪንጎቹን ሆልድ ለማድረግ ይጠቅማሉ ማለት ነው ለሚያዝ ተጭነው እዛ ስታክ አድርገው ለሚያዝ ይጠቅማሉ ማለት ነው ስለዚህ ስትሪንጎች ደግሞ አሉ ስትሪንጎቹ እነዚህ አምስት ስትሪንጎች ስድስት ስትሪንጎች ሶሪ ስድስት ስትሪንጎች ናቸውና ስድስቱ ስትሪንጎች የሚቆጠሩት ከታች ወደ ላይ ነው የሚቆጠሩት አንደኛ ስትሪንግ 2 3 4 5 ስድስተኛ ስትሪንግ ለምሳሌ ይቺኛው ስትሪንግ ብትበጠስ ሁለተኛ ስትሪንግ ነው ተበጠሰ የምትሉት እቺ ስትሪንግ ብትበጠስ ሁለተኛ ስትሪንግ ተበጠሰ እንጂ ከላይ ቁጥራችሁ 1 2 3 4 5 5th ስትሪንግ ተበጠሰ ካላችሁ ሮንግ ስትሪንግ ነው የምትገዙት ማለት ነው ስለዚህ ሾፕ ጊታር ሾፕ ሄዳችሁ ስትሪንግ ስትገዙ ሁለተኛ ስትሪንግ ስትሏቸው እቺን ሰጧቸዋል ማለት ነው ራሷን ይሰጣቸዋል ስለዚህ ፒኗን ታወጣላችሁ ክሩን ትከታላችሁ ላይ ላይ ስታክ ታደርጋላችሁ ከዛም በኋላ እዚም ጋር ደግሞ መታችሁ በዛ ስትሪንግ ይሄኛው የአንደኛ ፍሬት የአንደኛ ስትሪንግ ቲዩነር ይሄ ነው
የሁለተኛ ስትሪንግ ቲዩነር ይሄ ነው። ስለዚህ እዚ ላይ መታችሁ ተጠመጥሙታላችሁ ማለት ነው። እዚ ላይ ተጠመጥሙታላችሁ ከዛ በኋላ ማቀጠልም ማወፈርም ይችላልላችሁ። ስለዚህ እንዴት እንቃኛለን የሚለው ራሱ ክላስ ይኖራል። ራሱ ክላስ ይኖራል እንዴት እንደሚቃኝ የጊታር ቅኝት በጣም ቀላል ነው። we are going to see that. ስለዚህ እንግዲህ የጊታር ስትራክቸራችን ላይ ይሄን ይመስላል ማለት ነው። ስለዚህ ይሄ ኖርማሊ ምን ብያቸዋለሁ ቦዲ ይባላል ሳውንድ ሆል ብሪጅ ፒን ስትሪንግ 6 ስትሪንጎች አሉ ፍሬቶች አሉ ቲዩነር አለ ሄድ አለ ነት አለ እነዚህ ናቸው እንግዲህ የጊታር parts of guitar. Thank you so much.